Assalamualaikum warahmatullahi wabarakatuh. Amir ዩቲዩብ ላይ ለድምጽ ጥራት በጣም ይቅርታ ጠይቃለሁኝ። ቤት መስራት ለምትፈልጉ የብሎኬት እንግዲህ የጭቃም ሆነ ባለሙያው ጋር የሁሉን ባለሙያዎች እየመጣቻለሁኝ እና የቆርቆሮ የሲሚንቶ የብሎኬት ዋጋዎች የሁሉም ዋጋዎች እዚህ ቪዲዮ ላይ ተካተዋል። ሙሉ ቪዲዮን በመከታተል ሙሉ መረጃ መስጠት ትችላላችሁ። አመሰግናለሁ። ወራህመቱላሂ ወበረካቱሁ ድና የተከበራችሁ አሚሮ ቻናል ቤተሰቦች እንደናችሁ እኛ አልহামዱሊላህ አለን። እንግዲህ በአብዛኞቻችሁ ጥያቄ መሰረት ደግሞ ዛሬ አንድ ባለሙያ ጋር መጥቻለሁኝ። ያው ቤት የሚሰራ ባለሙያ ነው። በጣም ብዙዎቻችሁ አሜሪካም ያላችሁ ሳውዲ ያላችሁ ዱባይ ያላችሁ በጣም ቤት መስራት ትፈልጋላችሁና እንግዲህ የቤት ባለሙያችን ይዘን መተናል። አሁን የእንጨት ቤት ባለሙያን ይዘን መጣ ነው። ከዚህ በኋላ ደግሞ እንደጀራሰን እሱ ኢንተርቪው አድርገን በኋላ የብሎኬት ቤት ባለሙያ ደግሞ ግንበኛ ይዘን እንመጣለን። ስለሚሰሩ ነገር ስለሚፈጀው ማቴሪያልና እነሱስ ምን ይከፈላቸዋል የሚለውን በአንድ ላይ መታየት ይሆናል። እንግዲህ ቪዲዮውን እስከመጨረሻው በማየት ቤተሰብ ይሁኑ። አብራችሁ ስላላችሁ እናመሰግናለን። ቻናሉ ደግሞ አዲስ ሆናችሁ ሰብስክራይብ በማድረግ እንግዲህ የደወል ምልክቱን በመጫን አዳዲስ መረጃ ይደርሳችኋል። እንግዲህ አሁን ከሱ ከጥያቄ ጀምራለሁ። አሁን ትንሽ የሚባለው ቤት በእንጨት ቤት ደረጃ ስንት ቆርቆሮ ነው? ትንሽ የሚባለው 140 ቆርቆሮ 42 ቆርቆሮ ነው። በእንጨት ቤት ደረጃ ትንሽ የሚባለው ቤት ነው ማለት ነው። እሺ ወደ ተመረጣች ይኖራል 30 አመታች ይኖራል። ስንት ክላስ ይሆናል ማለት ነው? ያው 40 ቆርቆሮ ማለት ነው። 40 ቆርቆሮ 3 ክላስ ይሆናል። አሁን 40 ቆርቆሮ ቤት መስራት ለምትፈልጉ እንጨት ቤት ከሆነ እንግዲህ ስንት 3 ክላስ ይወጣዋል ማለት ነው። 3 ክላስ ይወጣዋል። ክላሱን ደግሞ ሸንሽናችሁ ማሳጠር ከፈለጋችሁ ያው 4ም ሊሆን ይችላል። ፍቅር ነው። ጠባብ ብናደርገዋል። እና እሺ አሁን ደግሞ ከዚህ መካከለኛ የሚባል ቤት አሁን ስንት ቆርቆሮ ይፈጃል? መካከለኛ እስከ 60 5 ድረስ ይወስዳል። መካከለኛ ቤት ደግሞ መስራት ለምትፈልጉ ከ60 እስከ 75 ቆርቆሮ ቤት ይፈጃል ነው የሚለው። ይሄ ነገር አሁን ስንት ክላስ ይወጣዋል? አሁን ይሄ መካከለኛው የሚባለው ቤት 4 እስከ 5 ሊሆን ይችላል ማለት ነው። እስከ 5 ሊሆን ይችላል። እስኪ የነዚህን አሁን የዋጋ ማብራሪያ ስጣችሁ። አሁን ከፍተኛ የሚባለው አሁን ይሄ መካከለኛውን ያየነው ከፍተኛ ቤት አሁን በእንጨት ቤት ለመስራት ሲፈልግ ስንት ቆርቆሮ ነው? ሰዎች 200 ቆርቆሮ ድረስ ይሰራል ሰው። አሁን አብዛኛው ጊዜ ከፍተኛ ብሎ የሚያሰራው ቤት ምን የሚያክል ቤት ነው? አሁን 200 ቆርቆሮ ድረስ። ወደ ተመልካቾቻችን እንግዲህ ከባለሙያ አንፃር እንደምትሰሙት ከፍ ያለ ቤት ደግሞ ለምትፈልጉ አሁን ከፍተኛ ቤት እንደዚህ በእንደ ተደርጎ በእንጨት ለመስራት ለምትፈልጉ ውጭ ሀገር ሆናችሁ ሀገራችሁ ላይ ማሰራት ለምትፈልጉ እስከ 200 ቆርቆሮ ድረስ ይሰራል ነው የሚለው እንግዲህ ባለሙያው እንደሚለው። እና እስኪ ደግሞ አሁን ደግሞ የጠራናቸውን በዋጋ ደረጃ ምን ያክል ይፈጅባችኋል የሚለው ደግሞ ባለሙያው ትንታኔ ይሰጣችኋል። ያው ነው ፈጠን ያለው ሳውራ እሱ ደግሞ ረጋ ብሎ ስለነዚህ ማብራሪያ ይሰጣችኋል። እስኪ አሁን ተነግራችኋል። አሁን መካከለኛ ዝቅተኛና ከፍተኛ ያለው እስኪ ምን ያክል ብር ይፈጅባችኋል ማክሲመሙ ማለት ነው። ከፍተኛው ማክሲመሙ እና ሚኒመሙ ተነግራችኋል። ቶታሊ ብሩን ወይስ የሚፈጁት ማቴሪያል ቶታሊ ብሩን ንገራቸው። ሚኒመሙ ተነግራችኋል። ዝቅተኛ እና ማክሲመም ደግሞ እንደዚህ ፈጅባችኋል ተላችኋል። ለምን አሁን ወገኖቻችን በውጭ ሀገር ያሉ እና ወንድም እህቶች ምናምን ያሉ አሁን ይሄን መረጃ የሚሰጣቸው እንደዚህ በማብራሪያ የሚሰጣቸው ሰው ስለሌለ ይሄን ነገር ሲያዩ ቢያንስ አሁን አላማ አድርገው እየሰሩ ይሄን ነገር ሲደርሱ አሁን የሆነ ብር ላይ ሲደርሱ በቃ እንደዚህ መስራት ይችላል ነው። አሁን 10 ቆርቆሮ እንትና 40 ቆርቆሮ 50 ቆርቆሮ መስራት ይችላል የሚለው ነገር በጭንቅላታቸው ግንዛቤ ያደርጋሉ። እነሱም አላማቸውን ጠንከር ብለው ፈጥተው ወደ ሀገራቸው ይገባሉ እየሰላሰኩ ነው ፕሮግራም አዘጋጀው። እስኪ አንተን ማን ንገራቸው አሁን 40 ቆርቆሮ ለመስራት አሁን ሚኒመም ስንት ብር ይፈጃል ማክሲመም ስንት ብር ይፈጃል የሚለው በማብራሪያ ለተመልካቾቻችን እስኪ ንገራቸው። ያንስ ቤት ቆሞ ማለት ነው። ቤት ቆሞ እስከ ወሃል ድረስ ግንበኛን ሳይጨምር የሚደረገው ነገር ነው የሚባለው ለጥራቸው ካፈለ። ስለዚህ አሁን ይሄ ማለት ያው የእንጨቶቹና የኮንሶ ነው ማለት ማክሲመም ማለት ነው። 40 ቆርቆሮ ማክሲመም ለምትሆነው እስከ 100 ቆርቆሮ 100 ምርጊት ሳይመረግ ማለት ነው ሳይመረግ። እንግዲህ አሁን ለምትሰሙት 40 ቆርቆሮ መስራት ለምትፈልጉ ደግሞ እስከ 120 ብር ይፈጅባችኋል። ምርጊት እንትን ሳይል ያው እሱ ሙያው እዛ ድረስ ስለሆነ ከዛ በኋላ ለመራጊ ምናምን ነው መራጊ ይሆናል። ከዛ በኋላ ለመጨረስ ብዙ ይፈጃል። ጨረሳ እስኪ መካከለኛ የሚባለው ደግሞ ስንት ይፈጃል ማክሲመም እና ሚኒመም? ረዘም እንዳለ ቪዲዮ ዝቅተኛ ይሄ ይፈጅባችኋል ከፍተኛ ይሄ ይፈጅባችኋል እያለ መንገድ ይሆናል። አብራችሁን ብዙ መረጃ አለ። ከዚህ እንደጀራሰን ደግሞ የግንበኛ ጋር ሄደን እናናገራለን። አብራችሁን ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልን። አሁን ማለት መካከለኛ የሚባለው ቤት አሁን ስንት መካከለኛው ተመስክ ያው ነው የዚህኛው ማክሲመሙና ሚኒመሙን ደግሞ ንገራችሁ 70 እና መካከለኛ ያሉት 80 የሚባሉት 70 እና 80 አካባቢ መካከል ላይ ያሉት የሚፈጁት ማለት ነው። ያናሪ ስራ ሙሉ በሙሉ እንጨቶቹ ቋሚዎች ቆርቆሮ ተማቹ በዝቅተኛ እንትን ከፋለ በዝቅተኛ ማለት ነው። በከፍተኛ ደግሞ አንድ አመት በዝቅተኛ 80 ቆርቆሮ መስራት ነው ፈልጎ 400 ሺህ ብር ከፍተኛ 500 ሺህ ብር ቤቱም ተወዷል ማለት ነው። አንተ በጣም ውድ ነው። በጣም ቡልኬት ነው ታዲያ። ከቡልኬት ጋር ልዩነታቸውን ምን ያክል ምንም ልዩነት የለውም። በጣም በጥቂት ነው። አንተ ግን ምን ትመክራለህ? ምን ይሰሩ ነው? አይ ቡልኬት ቢሰሩ መከራለሁ። ቻንስ አንደኛ ያለው የዩጁ ያጠቃቀሙ የጠቃመታ ሁኔታ ይለያያል። ይሄ እንጨት ቤት ሁሉ ሪፔር ይፈልጋል። አግኑ ምናምን ያህል ይበላሻል። ግን ያ ከሆነ ግን አዋጭ ነው። ልዩነቱ ዋጋው ብዙም ልዩነት የለውም። አንተ ወገኖችን የምትመክረው ያንተን የእንጨትን ባለሙያ ብትሆን ውድቄት ቢሰሩ ነው ማለት ነው። አዋጭው ነው ማለት ገና ለኔ ጥቅም ገኛን ሳይሆን ወገኖቻችን አዋጭ ነው ማለት ነው። ሱግር ማለት ያለው በብርቱ ቢሰሩ ተመራጭ ይሆናል። ብሩ ትንሽ ነው የሚለያየው ያላችሁ በጣም ይደረ ነው። ደም ባሁኑ ሰዓት ባለው የእንጨት ኮስት የተነሳ በጣም ደም የእንጨት ቤቱ ኤግዛጀሬት ይሄን ያዋጭ እንደገና ደግሞ ስሎሊ በቃ ቀስ ይያል መስራት ይችላል። ይሄን ይሄ ከጀመርከው አውቶማቲካሊ እስከ ፍልይ ይባላል ዋጋ ያለው ዩዝ ነው በቃ እንደ ጣልቆ ነው የሚፈጠረው። ስለዚህ የምትፈልጉት አዋጭ ወደ ተመራጫችሁ ይሄን እንደመከራችሁ እየሰማችሁ ነው። ቡልኬት ቤት ብትሰሩ አቁማችሁ አሁን በቃ አቅማችሁ ይችላል። አርማታ ተሰራችሁ በኋላ ብረት አቁማችሁ ሂደት ጊዜ ይሰጣችኋል ነው የሚላችሁ። የእንጨቱ ግን ጊዜ አይሰጥም። ይፈርሳል፣ ይጣማማል፣ ብዙ ነገር ይሆናል ነው የሚለው። ምክንያቱም በሞተር ነው የሚቆም። ስለዚህ አማጣዋጭና አማራጭ ነው በቡልኬት ይሰጣ። እንግዲህ አሁን ብራሽን ከተባራችሁ በቡልኬት ነው የምትሰሩት ማለት ነው። አዋጭ ነው የሚሰራው። ካሜራማኑ በጣም ደስ ብሏል። አንተም በእንጨት በቡልኬት ነው የሰራው። እንግዲህ ባለሙያው እንዳላችሁ አሁን የቡልኬት ቤት በሰሩ ያዋጣል የሚላችሁ ያው የቡልኬት ቤት እረፍት የሚሰጣችሁ መስራት ትችላላችሁ ነው። እረፍት አንዴ ከስራ ያለው ይሰራል። ከዛ በኋላ ብረት ይወጣ ምን ይያል ይሰራል። የእንጨት ቤት ሆነ ይቆማል። ሞተራው ሲፈርስ አብሮ ይፈርሳል። ብሩም አብሮ ተበላማ። ወገኖቻችን ስንት ለፍታችሁ የሚገኘው ብር ትበላላችሁ ነው የሚለው። ሲያሁን ደግሞ ባይሰሩ ጥሩ ነው ያልተናታም። በዛ ላይ ባይሰሩ ጥሩ ነው በእንጨት እንጂ እንጨትም ይሰራል እንደ አቅም ለምሳሌ ያለው ውስን አቅሙ ነው ቶሎ ብሎ መጨረስ ከፈለገ አዎ ፋክሽን እንደ ቢሆን ይሰጣል። ግን ይሄንኛው ደግሞ በጣም አሪፍ ነው። ዘግየት ቀስ ይያልኩ መገንባት ይችላል። ለባሪ ተፈልገው እንጂ ስለ ደሞ ሰርታችሁ ቶሎ ከሆነ በቤት ላይ ተማራችሁ ከሆነ ቶሎ ሰርታችሁ መግባት ከሆነ የምትፈልጉት ይሄን ችግር የለውም ዳግማችሁ ነው። ግን ተማራጭ የሚሆነው በቡልኬት ቤት ነው ለማለት የፈለገው። ከዚህ ውጪ ደግሞ ያው እናንተም ዳግማችሁና እንደ ሐሳባችሁ ሁሉ ነገር ማክት ይችላልላችሁ። ግን የቡልኬት ቤት ይሁን ተመራጭነት አለው። ሁሉ ጊዜ አይፈርስም። በዛ ላይ አዲስ ቤት ይሆናል። ከማራጭም እንደገና ይጠብቃችኋል። ደግሞ አቅማችሁን ትችላላችሁ። ቀስ ብላችሁ ደግሞ መስራት ትችላላችሁ። ከዛው በደንብ አድርጋችሁ እና እንግዲህ አሁን ዛሬ ደግሞ ይሄን ባለሙያ ይዘን መተናል። እንግዲህ እናንተ ብለን ቀጣይ ደግሞ የግንበኛ ባለሙያ ይዘን እንመጣለን። ይዘን ማንመጣ ባለሙያ አለ። የጋራጅ ባለሙያ ታገዘን እንመጣለን። ፈልጋችሁ ማጠይቁት የጠይቃችሁ በሙሉ ባለሙያ ይመጣል። ያው ጊዜን ሰው ደግሞ እኛ ጋር ስለመጣህ በጣም ነው እናመሰግነው። እስኪ በዛ አጋጣሚ ከባለሙያ አንታር ቤት ለሚሰሩ ሰዎችና አንዳንድ ግንት ለሚሰሩት ምክር በተለግሰልን እንደዚህ ብትሰሩ በእንጨት ለሚሰሩ ወብልኬትም ለሚሰሩ ኮስት የሚጠቀሙትን ነገር አሁን ባሪፍ በእንደዚህ ብትጠቀሙ ይቀንስላችኋል የሚለው በብዛት ብትገዙ ባትገዙ የሚለው ማብራሪያ ስታቸው ማለት ያው ማለት እንግዲህ አሁን ለተናገረው ከሆነ እንጨት ለእንጨት ይሰራል። የቡልኬት ደግሞ ያው ከፋውንዴሽኑ ጀምሮ አሁን ምን አይነት ማቴሪያል ነው መጠቀም ያለባቸው ያው ማለት የሀገር ውስጥ ባህርዛፎች ነው ከደብረዘይትና ከአይና ነጭ የሚበርባል ማለት በእንጨት ይችላል። አምናይ ባህርዛፍ ቢሆን ይመረጣል። በእንጨት ለሚሰሩ ምን ነጭ ባህርዛፍ ቢጠቀሙ አዋጭ ነው። ምክንያቱም የምስሌ መበራት ሂደቱ አንዱም የእንጨት ቤት ችግር ነው። ሳይሆን ኑሮበት መፍረሱ ጉዳይ። ስለዚህ የቡልኬት ደግሞ ያው ጥራት ያለው ነው ማቴሪያሉ ይጠቀማል። አሁን ለማለት ፈልኩ አንተ ስትሰሩ ቤት የሁን ጊዜ ስለሆነ መጠቀም ያለባችሁ ማቴሪያል በቃ መሰሰት የለባችሁ ነው። ማውጣት ያለባችሁ ነው አውጣታችሁ መስራት ጥሩ ነገር መስራት አለባችሁ ነው። ለብር እንትን ብላችሁ የወረደ ነገር ብትሰሩ በኋላ በኋላ እንትን የሚሆንባችሁ እና ስትሰሩ እንደዛ አይነት ነገር ላይ ጨከን ብላችሁ ነው መስራት ያለባችሁ። ማቴሪያሉ ኦሪጅናል መሆን አለበት። ቡልኬት መስሩ ከሆነ ብረቱ ወፈር ያለ ቡልኬቱም ቆንጆ የሆነ አሁን ብር ስለቀነሰላችሁ አይደለም ማየት ያለባችሁ። አሁን ብር የቀነሰላችሁ ቃ ነገቷን ተሰለ ይጣመማል። ብረቱ ሆነ ቃቱ ኳሊቲና ኳንቲቲ እንደዛ ነው። ባለሙያም ይሄ መጣው ለዚህ ነው። እና እናንተም ይሄን ጥራት ያለው ነገር መጠቀም አለባችሁ ነው ማለት ነው። ደግሞ እንደዚህ ቋሚ ነገር ሲሰራ ኦሪጅናል ነገር ነው መጠቀም ያለባችሁ። ፎቅም ቢሆን ወፈር ያለ ብረት ሲኖር አለበለዚያ ያው በኢንስትራክሽን በህግ መሰረት ቢሰሩ ጥሩ ነው። በህግ መሰረት የቡልኬት ቤቶች በህግ መሰረት ቢሰሩ በጣም በማኔት በታገዘ መንገድ እንጂ ገና ለገና ምንም አይሆንም በሚለው በኋላ ላይ የሚመጣው አክሲደንት በጣም ስለሆነ ያንን ተቃራኒ ነገር ተሰራቶ በጣም እንግዲህ ወሳኝ የሆነ ምክር ነው መስጠት ያስከው እንግዲህ ቤት መስራት የማይፈልግ ሰው የለም ሁሉም መስራት ይፈልጋል ዋናው ቤት ነው ጎጆ ነው እንግዲህ ማሰራት ለማስፈልጉ በየትኛው ሀገር ይሄድ እንደምሰራላቸው እንግዲህ ይሰራለው ብለህ በጣም ታዋቂ የሆነ ባለሙያ ነው መሐመድ ብሬ ይባላል ስልኩን አስቀምጥላችኋለን ለበለጠ መረጃ ደግሞ ደውላችሁ አሁን እዚህ ላይ ያልተጣጣችሁ ማብራሪያ መረጃ ከሱ ማግኘት ይችላላችሁ የትኛው ሀገር ሆናችሁ ይሰራላችኋል እሱ የሰራቸው በጣም ብዙ ሰዎች አሉ እንደውም በእርግጠኝነት ታውቁት ይችላላችሁ መሐመድ ብሬ በጣም እናመሰግናለሁ በዛ አጋጣሚ ያው ትልቅ ምክር ነው ለነሱ እየሰጣቸው እንግዲህ ምክሩን ደግሞ ሰምተ ተግባራዊ እንደሚያደርጉት እርግጠኛ ነኝ ለአሚሮ ቲቪ ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እና አመሰግናለሁ ደግሞ ሌላ አይነት መረጃ እንሰጣችኋለን አሁን እንግዲህ አሁን ከባለሙያ አንፃር ከእንጨት ቤት ባለሙያ ይሄን ያገኝ እንግዲህ አሁን ውድና የተከበራችሁ ቅድም አሁን ባለሙያው ነበር ያገናኘናችሁ አሁን ደግሞ ማቴሪያል አቅራቢውን ይዘን መተናል በዛ አጋጣሚ ጊዜን ሰውታ እንግዲህ ለኢንተርቪው ድረስ ለመጣ በጣም ነው ማመሰግነው ታሪ እንግዲህ ወገኖቻችን በጣም ብዙ አሁን መስራት የሚፈልጉ አሉ እና የማቴሪያሎችን ዋጋ ደግሞ ማወቅ የሚፈልጉ አሉና መረጃ ለማያገኙት ቤተሰቦቻችን እህቶቻችን ወንድሞቻችን መረጃ ያንዳንድ ነገሮችን መረጃ ጠይቃለሁ ይሄን መረጃ እንደተደረሰላችሁ አሁን በቡልኬት መግዛት ለሚፈልጉ ቡልኬት ባለ ስንትና ባለ ስንት ይባላል ቡልኬት አንዳላችሁ አቃለሁ የምታካፍሉ ባለ 15 ባለ 20 አለ ሶስት አይነት ነው ባለ 20 ዳክራር ላይ ለሚተከም ባለ 10 እና ባለ 15 ፓርቲሽን መከፋፈል ዋጋቸው ባለ 20 እስከ ባለ 10 እስከ 17 Para house itu, para yang? Ini derajat tuh, warga tuh. Baraha kami baru, kerja itu sana antar baraha, dadar lain tak kemudian. Dadar lain. Baraha house itu berno, baraha house itu berno miros kini kerja. Baraha house, hai berperang sajalah. Baraha house itu sah? Baraha house itu hai berno, datang sahabat. Dia sah? Jadi yang semua tu normalnya harus itu. Anten, awak nampai anten sen anda betul masyarakat. Yes, banyak kerbulik bulkit fajar biasa. Amis kelas bulkit betul masyarakat. Sen tu bulkit asal. Sungguh banyak sih, sungguh betul banyak tu. Setelah belas jam semua tu sudah datang. Karena saya kasih kalau jam semua tu sudah lah. Ya, betul gazar miskuan. Fajar masyarakat. Seminto. Kamu sahaja semua kebetulan layak, anda juga yang terpercaya, anda bertajuk. Jadi aku na anda negeri material agak cuntai kalon. Aku seminto aku sekarang tiganya nu ya nanti kalau negeri aku macam sahaja dalam sana kalau mak kafiano, aku seminto sekarang tiganya nu. Jadi saat aku mudah masalah ni seminto muaga, aku sekarang tu beriganya nu. Semua kebetulan. Campur ala kan? Campur ala, aku normali kau agak kebal teragak kami. Kalau sedekat kami kan sudah kami kasih murah, bawaan justru cukup terlalu mahal. Kita negara sistem ini, sistem juga. Ia korporos siwa kalau teman kerja saya cuma negara, korporos benda sahaja ada. Jika itu mana, dapat kita. Jika itu ini tuan kafar kalau sini semut. Anda yang dari jasa bulu, anda kerja anda kami misi itu, ia sendiri itu, bulat motor bergerak sahaja. Sudah beli balok kotor, ya ada sekawit mesra, ada mutfar lugu. Ulat semua. Normal dan pendek kona, ada bukit kona. Terus mutang sah, terus mutang sah. Kazam balai, balai. Kapitanya mibalok situ berapa? Terus mutang. Kapitanya mibalok kari miseta, daraja mibalok berapa? Ada. Ada mau? Ya, no. Kazam tercair. Terus kam sah. Maksudnya musik kapitanya mibalok, ada bukit mibalok, terus mutang. Am barang makak kotor mesra lugu kari sekarang terus mutang sah berno ya lah cunau. ተመርካቾቻችን ሌላ ደግሞ እንግዲህ ማቴሪያል ካብዛ የተቃለ ከፈፎች አሉ ምን አሉ በቀጣይ ደግሞ ሱሱቁ ምን እንግዲህ በጣም ብዙ ስለሆነ አሁን ዛሬ አልተመቸንም እና ነው ወርፋ ሆኖ ነው በቀጣይ ፕሮግራም አዘጋጅተን ያሉትን የዋጋ እንትኖች እናሳያችኋለን የቀለሞች አሉ ሁሉ ለቤት ማቴሪያል የሚፈልጉ ማብራት አሉ ሁሉ ነገር ማብራትካዎች አሉ ከፈፎች አሉ ቢቢሲዎች ምናምን ስላሉ እነሱ ዝርዝሮችን ከሱቆናን አሁን ቃውን ያሳየናችሁ እንትን እናርጋችኋለን አይደለም አሁን ግን የነገራችሁ የብልኬት ዋጋ እንዳላችሁ ነው የቆርቆሮም ዋጋ እንደዚህ ነው ሲሚንቶም እንደዚህ ነው ያለው ከመብለም ሰሩ የከፋ ዋጋ ንገራችሁ የከፋ ባለ 20 አለው ባለ 20 ተስተካክሎ ባለሀያ ነው አብዛኛው ለከተማው ባለሀያ ታውላ በአገር ውስጥና የውጭ የሚባላላቸው የአገር ውስጥ እስከ 280 ብር ነው የውጭ እስከ 500 ብር አካባቢ ነው ያው ስታንዳርዳቸው ስለሚለያይ ራሳቸው ይያያል በዛ ደረጃ ነው እሺ ወደ ጊዜ ሰውታ እንግዲህ ድረስ መጥራን ይችላል ለኢንተርቪው ብለስ ለመጣ በጣም ነው ማመሰግነው በቀጣይ ደግሞ ሱቅ መተን ያሉት ንቃዎችን እናስተዋውቃቸዋለን ስልከን ይዘይደውላል አሁንም ስልከን አስቀምጣለን እንግዲህ ያልገባቸው ነገር ታይቋል እንግዲህ ወደ ተመልካቾቻችን ዛሬ ዘን የመጣ ነው እነዚህ ነው ቀጣይ ደግሞ ግንበኛ የቤት የሚሰራ የግንበኛ ባለሙያ ደግሞ ይዘመተን እሱ ደግሞ በረማ ማብራሪያ ይሰጣቸዋል ምን ያክል ብረት ይፈጃል ምን ያክል እንትን ይፈጃል የሚለውን መስራት ለምትፈልጉ ቤት ሁሉ ነገር ይነገራችኋል ይህ ቪዲዮ ከተመቻችሁ ላይክ አድርጉ በቀጣይ ደግሞ ለአዲስ ቪዲዮ ይዘንላችሁ እንመጣለን እስከዛው ሰላም አለይኩም